ተመልሰናል ተመልካቾቻችን፣ በፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ላይ የበዓል ልዩ ፕሮግራም ነው በመከታተል ላይ የምትገኙት። ኤምቲ ኢንተርቴንመንት ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ጋር በመተባበር እያዘጋጀላችሁ ያለውን ልዩ የበዓል የአዲስ ዓመት የመዝናኛ ፕሮግራም በመታደም ላይ ስላላችሁ እናመሰግናለን። የዚህ ፕሮግራም የክብር አጋር ሆነው ከኛ ጋር ቆይታ የሚያደርጉት ወሰርቪ ሪል ስቴት እና እንዲሁም ደቡብ ግሎባል ባንክ ናቸው። ሁለቱንም ከልብ እናመሰግናለን። እንግዲህ ትግስት፣ የበዓል ዝግጅታችን ያው የተለያዩ ፕሮግራሞች አሉትና ከፕሮግራሞቹ መካከል የመጀመሪያው የቀነኒሳና የዘረሰናይ ታሪክ ይሆናል ማለት ነው። ያው ቀደም ሲል እኔ አብሬ አልተጓዝኩም ኤርትራ፣ ግን ደግሞ የሰማሁት ነገር አለ። ፈጠን ብለህ ሄደህ እዚሁ እኛ ይህን ፕሮግራም እየሰራን ገና ሳንጨርስ አንተ ጨርሰህ ተመልሰሃል። ለማንኛውም ግን የኢትዮ ኤርትራ አዲስ የሰላምና የወዳጅነት ስምምነትን አስመልክቶ በርካታ ነገሮችን እየሰማን ነው። በስፖርቱ ዓለም ስፖርት አንዱ ትልቁ ሀገራትንም ሕዝብንም ለሕዝብ ማገናኘትም ወዳጅነታቸውንም ጠንካራ ለማድረግ ትልቅ አቅም እንዳለው ይነገራል። አትሌቶቻችን ደግሞ ከጎረቤት ሀገር ኤርትራ አትሌቶቻችን ጋር እንደ ወንድማማችም ጭምር ናቸው ነው የሚባለው። ይህንን ደግሞ ሁላችንም እናውቃለን። በቅርብ ጊዜ ሁሉ የታየ ነገር አለ። ለማንኛውም ኤርትራ ሄደህ ምን አይነት ቆይታ አድርገሃል? ምን ነገሮች ሰርፕራይዝ ያደርጉናል የሚለውንም ነገር ልንከታተል ሰዓቱ ደርሷል። አዎ እንግዲህ በኤርትራ ቆይታዬ የታዋቂውን የ10,000 የ5,000 ሜትር እንዲሁም የግማሽ ማራቶን የሪከርድ ሆልደር እንዲሁም በማራቶን እየተወዳደረ የሚገኘው የ36 ዓመቱን ዘረሰናይ ታደሰን አግኝቼው ነበረ። በቆይታዬ እንግዲህ ከዘረሰናይ ታደሰ ጋር ያደረግኩትን ማለት ነው በፕሮዳክሽኑ እንከታተለዋለን። አሁን የምገኘው መሃል አስመራ የዘረሰናይ ታደሰ መኖሪያ ቤት ነው። እንኳን አብሮ አደረሰ፣ እንኳን በሰላም አስመራ መጣችሁ። መልካም አውደ ዓመት። በእውነቱ ቤታችን በመምጣታችሁ ደስ ብሎናል። እንኳን በደህና መጣችሁ። ፍቃድ አምላክ ሆኖ ኤርትራውያን ኢትዮጵያውያን፣ የእግዚአብሔር ፍቃድ ሆኖ ኢትዮጵያውያንና ኤርትራውያን አንድ ላይ ሆነን ቡና ስንጠጣ እንኳን ለዚህ ያደረሰን። የእግዚአብሔር ፍቃድ ባይሆን ኖሮ አንደርስም ነበር። ለዚህ ደግሞ እግዚአብሔር እናመሰግናለን። ያን ሁሉ ነገር አልፈን እዚህ በመድረሳችን እግዚአብሔር እናመሰግናለን። አምላክን መስግኑ እንደልይ። ናይ ባሃክ ምስ ቀነኒሳ ከምዚ ኣብ ውድድር ስተሃላለኽቲ ነርና ህዝቢ እውን ብዙሕ ፅበየና እንታይ ዓይነት ውድድር እዩ ከርኢ እዩ። ኣነ ኣብ ኣድናቕ ናይ ቀነኒሳ እየ፣ ግን ናይ ባሃቂ ሓያል ምዃኑ ድማ ይገልጾ። በእውነት ቀነኒሳ ህዝቡ ብዙ ይጠብቀዋል። እኔም የእሱ አድናቂ ነኝ። በእውነት ጠንካራ መሆኑን አውቃለሁ። እሱ አንደኛ ሲወጣ እኔ ሁለተኛ ወጣ ነበረ። ሲያልፈኝ ስፖርታዊ የሆነ ባህሪ እንደሆነ ተቀብየዋለሁ።
የሚገርመው በውድድርም እንተጋገዝ ነበር ማለት ይቻላል። እንደዚህ ነው ቀነኒሳን የሚገልጸው። ካውናውን ሐለት ምትሐላለ ለጊዜውን ኔሮ ማለት ነው። ስለዚህ በخمسة ገልጸ ሐላነ ማለት kurzfristige Schwächephase gewesen zu sein. Aber Tadesse bleibt dran. Bleibt im Windschatten von Kenisa Bekile. Der schaut sich immer wieder um. Zina Kenya Mombasa zina bere na hak hayal moqot neru. Malasi na wudir neger dma kul gize talale khata atuma. ኬንያ ሞምባሳ ከባድ ሙቀት ነበር። የውድድር ነገር ሁሉ ጊዜ ተዘጋጅተ ነው የምትገባው። ልትሸነፍም ልታሸንፍም ትችላለህ። ቀነኒሳ ምን እንዳጋጠመው አላውቅም ነበር። ውጋት ወይንም ሙቀት ሊሆን ይችላል። ለዛ ምን እንዳጋጠመው ማውቅ የፈለኩት እንታጋጥሞ ቀነኒሳስ ምስተሐሩ ከቋርጡን ተገድዶ ይማለት ሲያሰናይ ታደሰ ታ wo ist er denn wo ist er denn danke schön nach oben. Der Cross-Weltmeister 2007 heißt Sersenay Tadesse und kommt aus Eritrea. Toller Erfolg für ihn und ach, der Arme wird ja noch umgerissen von den Offiziellen. Wenn ich in Berlin bin, dann bin ich auch in Berlin. Ich bin auch in Berlin. በእውነት በርሊን በህይወቴ በጣም ጠንካራ ውድድር ነው። 5 እና 6 ውድድር ብቻዬን መርቼ ነበር። ምናልባት ቀነኒሳ እንደሚያሸንፍ ቢጠበቅም እኔ ጥሩ ዝግጅት አድርጌ ነበር። ቀነኒሳ አንደኛ ወጣ፣ እኔ ደግሞ ሁለተኛ። እኔ ሁለተኛ በወጣም አንደኛ እንደወጣው ነው የምቆጥረው። አንድ ደም ነው በዚህም ነው ያቀፍኩት። ውድድር ሁሌ የፍቅር ነው። ስፖርት ያፋቅራል ያዋድዳል። ተዝራሁ መርማት ሐዋቂፍና ማለት ስለዚህ አብ ውድድር ሁሉ ጊዜ ፍቅር ነው። ሰላም ታለና ማልባት እቲ አድራስ ዘይ ምለዋ ጥክሳይ ተደይኮይ ንበር አብትን ረኸበሉ ነገራሲ ናይ ባሐቅ ነዕልሊና ሰላም ታለን አድራሻ ያለመለወጥ ነው እንጂ እናውራለን። ቀነኒሳ በባህሪው ዝምተኛ ነው፣ ብዙም አያወራም አይከላከልም። አሁን ደግሞ ተደምረናል። እዚ ኤርትራና ኢትዮጵያም ለምምድ አብረን እንሰራለን ብዬ ተጠብቃለሁ። ትሬና በአዲስ አበባ እንሰራ ትሬና ባና መጽየም ደማነ አብስማራ ሰራ። ስለዚህ ደስ እንዳበለና ምስትዝ ነበረ ፍቅር ስተደምይርዎ ማለት ስለዚህ ናይ ባሐቃነ ደስታይ ወሰን ይብሉን ጽቡቅ ርክብ ማለትና ኢለ ይኸጎልጾ ምስከነኒሳ ወታ ስዕል ዝነበረት ነታናይ ሳሲ ምስናብ አው ፎቶግራፍ ነበር። ኦሎምፒክ ስቴዲየም እየሄድን ያለ ነው የተነሳ ነው። ባስ ውስጥ ነው። ፍቅር አለን ሰላም ታለን በህብረት ጥሩነሽ ዲባባና ሌሎች አብረን ነው የምንጓዙ የነበረው። ጸገም ባህኑ ታስዕል ድማኒ ታጋጣ ምፍታና አውቶቡስ እንዳከድና ከለና በሐባር አነዘለሆ በአል ጥሩነሽ ዲባባ ግን በሐባር ምስተ ሰልጣናትና አበበዝቦ ሁላና በሐባር ተሳኢልና ናው እንዳከድና እኔ ራታዋሁ ኢለል ገልጻ ማለት ነው። ማለስን እጅኳ ወእልና ሀዲራስን ዘናይ ሰላም አሁን ንራኸቢና ኢለ አንኸሰል አሁን በዛለ የሰላም ሁኔታ ላይ እንገኛለን በያስባለው። በሆነ አጋጣሚም ቢሆን ወደ ኢትዮጵያ እንመጣለን። ቀነኒሳም ወደ ኤርትራ ይመጣል በያስባለው። እሱ ማለት ቀነኒሳ እና ደግሞ በጥሩ ሁኔታ እንቀበለዋለን እና ሰላም ታ ደግሞ አድርሰልኝ። አሁን አጽሐለይ ኢለ አንኸሰል እንከሬላ ኸምዝ ሕጉዝ አደለየ
حاني خان مالس قوة بتاي حقس يد ليمي كم زنايب عالت بيت حقس قدن أقداسي هجيت ود الدروز وغانا نقر ترين كمي سارحو قالا نقر سيو إكاداتو ليلة حاني بحضر نفس وقل أبصف ذلك عودة سلات نفس رأس قدس يوهانس نمولو ትባልት ቤቴ ነደቀይ መልካም ቅዱስ ዮሐንስ ለባለቤቴ ለልጆቼ ለናንተም ለሁሉም ኤርትራውያንና ኢትዮጵያውያን አትሌቶች ለመላው የኤርትራ ህዝብና የኢትዮጵያ ህዝብ እንዲሁ ለሙሉ ህዝብ ኤርትራ ህዝብ ኢትዮጵያን ያነለ ራስ አውዳመት ራሳ ሐጭ አመት ግበረልና ሰላማን ወፈስ ቅዱስ ነውርደልና አምላክ ህዝብ ኢትዮጵያ ህዝብ ኤርትራ ሰላም ግበረልና መልካም አዲስ አመት ይሁንልን ሰላም እና መንፈስ ቅዱስ ለሁሉም ኢትዮጵያውያንና ኤርትራውያን ያወርድልን ሰላም ይሁንልን መልካም ይሁንልን ከጦርነት ወጥተን ወደ ሰላም እና ደስታ እንኳን አደረሰን ለልጄ ሲራክ ደሙ ባለበት እድሜና ጤና ይስጠው እግዚአብሔር ሰላምና ፍቅር ይስጠን መልካም አዲስ አመት ይሁንልን ሳይቀንስ ፈጣሪ በሰላም ይጠብቀን ለሁሉም የኢትዮጵያ ህዝብ ሰላም እመኛለሁ እዚህ ላሉትም ሁሉም ጓደኞች ደግሞ ሰላም ላችኋለሁ ንኩለን ፈቶቴ ያውዘሏ ንኩለን ሰላም ይብለን እትሰላምና አይቀጽልና አምላክ አምላክ ኢዱ ይባርክልና የነበረው ጨለማ ብርሃን ሆኖ እንኳን አይን ላይን አተያየን መልካም አዲስ አመት ይሁን ሁሉ ሰፍ ፈቂሱዎ ምናት ከቢድ ኒውዮርክ ግዜ ሀጅ ግን ቀንጥጥ ይሏት ሐጉሱ ገጽን ገጽን ቋራየና ናይ ቀሪንሳ ናይ አትሌቲክስ ብቃዓ ድማ ናቱ ጥራይ አይኮነን ናይ ድሕረ ባይታ ናይ ትና ኢትዮጵያ ናይ አትሌቲክስ ታሪክ ሰነቀዩ የቀሪንሳ የአትሌቲክስ ብቃት የራሱ ብቻ አይደለም የኢትዮጵያ የአትሌቲክስ ተመክሮ እና ቀሪንሳ ይዘውጥ ነው የኢትዮጵያ አትሌቲክስ አጭር እድሜ ያለው የኤርትራ አትሌቲክስ ጋር ስታነጻጽረው ለምን እኩል አሉነ ማለት ይከብዳል ዘረሰናይ ለምን አንደኛ ልወጣም አልልም ለኔ ግን እንደ ስፖርት ጋዜጠኛ ሁሌ አንደኛ እንደወጣ ነው ማስበው ለምን የቀነኒሳና የዘረሰናይ ተመክሮ ስታነጻጽረው ቀነኒሳ ብዙ ተመክሮና ብልጫ ስላለው ነው ቀነኒሳ ቀዳማይ ተርታ ከዚህ ከሎ ናይድን ዘረሰናይ ቀዳማይ ዝወጾ ኮይኒ ስማዓን ነየሩ ምክንያቱ እትውጽይትቲ ብተመክሮን ብዛሕለፎ ናይ ውድድር ብቃዓትን ክትሪኢ ከለካ እኹል